ሰላም ውድ ወገኖቼ፣ የተከበራችሁ እግዚአብሔር ቤተሰቦች እንደምን ከርማችኋል? የእግዚአብሔር ስም ብሩክ ይሁን። ፓስተር መለሰ ነኝ አሁንም እና አሁን አንድ ትንሽ ነገር አጠር አድርጌ አብሬ ከእናንተ ጋር ልነጋገር የፈለግኩት ወንድም ኃይሉ ዮሐንስ በኦገስት 8 2017 ላይ በፌስቡክ ካስተማራቸው ትምህርቶች የእግዚአብሔር ልጅን ኢየሱስ ክርስቶስን በተመለከተ የተናገራቸውን አንዳንድ የተሳሳቱ የስነ መለኮት እምነቶች ዳሰስ እንድናረግ ነው እና እስቲ አብረን እንጸልይና ከዛ ወደ ቃሉ እንሄዳለን። እግዚአብሔር አምላካችን ሆይ እናመሰግናለን ስለዚህ ሰዓት። እግዚአብሔር ሆይ በዚህ ሰዓት ወገኖቼና እኔን በቃል እንድትባርከን መንፈስ ቅዱስ ሆይ ወደ እውነት ሁሉ እንድትመራን እንጸልያለን በኢየሱስ ስም አሜን። አንዳንድ ወገኖች እስኪገቡ ድረስ ትንሽ ደቂቃ እንጠብቅና ከዛ ይሄንን ቃል እናነባለን ማለት ነው። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 1 ላይ ማዓዛ ጌታ ይባርክሽ፣ ሰላም እየገባችሁ ላላችሁ ሁሉ ሰላም ሰላም ለእናንተ ይሁን። ዛሬ እንዳልኩት ቅድም ትንሽ አጠራርጌ ይዤ የምቀርብላችሁ ወንድማችን ኃይሉ ዮሐንስ ስለ ኢየሱስ ክርስቶስ ያስተማረውና ኢየሱስና ክርስቶስን ነጣጥሎ ያቀረበበት በኦገስት 8 2017 ትንሽ እውነተኛውን ነገር ከእግዚአብሔር ቃል እንድናይ ብዬ ነው። ምክንያቱም ወንድማችን ያቀረበው ሐሳብ በጣም የተሳሳተ በፍጹም የኢየሱስ ክርስቶስን አምላክነትን የሚያቃልል የእግዚአብሔር ልጅ ኢየሱስ ክርስቶስ ጅማሬ ያለው ፍጡር የሚያስመስል ሐሳብ ነው። በጣም የተምታታና የተዘበራረቀ ሐሳብ ነው። ግን ብዙ ሰዎች የተምታታ ሐሳብ ይዘው ሊሄዱ ይችላሉ። ከዚህ በሚል አንዳንድ መስተካከል ያለበትን ነገር እንግዲህ እግዚአብሔር በሚረዳኝ በጥንቃቄ ለማቅረብ ነው ማለት ነው። ከጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 1 ቁጥር 26 እስከ 35 ያለውን አነባለሁ። ይሄ ያው እግዚአብሔር ቃል ነው። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያምን መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለች። መልአኩን መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸንስልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አላት። እና ኢየሱስ ክርስቶስ ስንል ስለ ስላሴ አብ ወልድ መንፈስ ቅዱስ አንድ አምላክ መሆኑን፣ አብ ወላዲ መሆኑን፣ ወልድ ተወላዲ መሆኑን፣ መንፈስ ቅዱስ ሰራጺ መሆኑን ይሄ መጽሐፍ ቅዱሳችን ላይ ሙሉ ለሙሉ የሚናገር ነው። እንደገና ከመጽሐፍ ቅዱሳችንም ደግሞ የኒቅያ የሃይማኖት መግለጫ ብለን የምናነበው ሐዋርያቶች ያወጡት መግለጫ ላይ ማንበብ ትችላላችሁ ማለት ነው። እና ወንድሜ ኃይሉ ዮሐንስ ግን በጣም የተዘበራረቀ ሐሳብ ይመስላል፣ ግን በጣም ብዙ ሰዎችን ወደ ስህተት ውስጥ የሚጥል ሐሳብ ሲያስተምር አገኘሁት ማለት ነው። እንዳልኳችሁ ኦገስት 8 ላይ በለቀቀ የፌስቡክ ትምህርት ላይ ማለት ነው። ለምሳሌ ከተናገረ ውስጥ አንዳንድ ነገር ልጥቀስላችሁ እና ከዛ ወደ ትምህርቱ ልሂድ። አሜን፣ እግዚአብሔር ይመስገን፣ የገባችሁ ጌታ ይባርካችሁ። እና ምን አለ ሲናገር ስለ ኢየሱስ ክርስቶስ፣ ኢየሱስ ፐርሰን ነው አለ።
እንግዲህ ፐርሰን ነው ማለት እንግዲህ ሰው ነው ለማለት ይሁን አካል አለው ለማለት ይሁን ግልጥ አይደለም። እንግሊዝኛና አማርኛ የደባለቀ ነው። ክርስቶስ ግን አለ ክርስቶስ ኦፊስ ነው አለ ክርስቶስ ኦፊስ ነው። ለምሳሌ ፓስተር እንደሚባል ሰው ነቢይ እንደሚባል ኦፊስ ነው አለ። ከዛ መጣና ደግሞ ኢየሱስ ክርስቶስ የሆነው ሲጠመቅ ነው አለ እና ሲጠመቅ በመጥምቁ ዮሐንስ ሲጠመቅ ክርስቶስ ሆነ ተቀባ አለ። የሚገርም ነው እንግዲህ ሁለት ሶስት ነገር ነው የምናየው። መጀመሪያ ኢየሱስ ፐርሰን ነው፣ ክርስቶስ ታይትል ነው አለ ኦፊስ ነው አለ። ምክንያቱም ለመቀባቱ ለአገልግሎቱ ስለሚያመቸው ነው አለ። ከዛ በኋላ ደግሞ ቆይ ላነብላችሁ እዚህ ጋር እግዚአብሔር አለ። የሚገርማችሁ እግዚአብሔር አለ እግዚአብሔር ጆሆቫ አለ። በጣም የሚገርም ነው እግዚአብሔር ጆሆቫ እና በእንግሊዝኛ ዘ ሰከንድ ፐርሰን ኦፍ ትሪኒቲ አለ እግዚአብሔር ጆሆቫ አለ። ኢየሱስ ሆኖ ሲገለጥ አለ ሲገለጥ ከዛ በኋላ ኢየሱስ ሲወለድ አለ ልጅ ሆነ አለ እግዚአብሔር ታለዛ ግን አለ እግዚአብሔር ይወልዳል ልትሉኝ ነው? እግዚአብሔር ወልድ ሲባል እግዚአብሔርን ይወልዳል ልትሉኝ ነው ብሎ ሪቶሪካል ኮስችን አቀረበ። እና በጣም በጣም አሳዘነኝ። በጣም ለምን አሳዘነኝ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል እኮ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ማለታችን ነው። የአብ አብነቱ ዘላለማዊ ነው። የወልድ ልጅነቱ ዘላለማዊ ነው። ኢየሱስ ክርስቶስ ለምሳሌ በዮሐንስ 8 ላይ እኔ ከአብ ወጥቼ መጥቻለሁ ብሎ ሲለን የኢየሱስ ክርስቶስ ውልደት ጅማሬ የለውም። የእግዚአብሔር ልጅ አወጣጡ ከአብ እግዚአብሔር አወጣጡ ከአብ ሲወጣ ጅማሬ የለው። መንፈስ ቅዱስ ከአብ ሲወጣ ሲሰርጽ ጅማሬ የለው። ስለዚህ እግዚአብሔር ስጋን በላዩ ላይ ደረበና ወልድ ስጋን በላዩ ላይ ሲደርብ አያችሁ፣ በመደመር ነው እንጂ በመቀነስ አልመጣም ኢየሱስ። ምክንያቱም ኢየሱስ ምንም የቀነሰው የእግዚአብሔር ልጅ ወልድ የቀነሰው ነገር የለም። ስጋን ላዩ ላይ ደረበ። ስጋን ሲደርብ እንደምናየው ቅድም እንዳነበብኩላችሁ ከድንግል ማርያም በመንፈስ ቅዱስ ተጸንሶ ተወለደ፣ ስጋን ደረበ። ስለዚህ እግዚአብሔር ወልድ ከአብ ጋር በነበረው ፍጹም መከባበርና መዋደድ የሰውን ልጅ ለማዳን ስጋን በመደረቡ የፈጠረው ፍጡር ከሸክላ ጋር በመጣበቁ ተዋረደ እና ተዋርዶ ተወለደ። አያችሁ፣ ተዋርዶ ተወለደ። ስለዚህ የእግዚአብሔር ልጅ ይሄ በዘላለማዊነት ጸንቶ የሚኖረው እግዚአብሔር ስጋን ደረበና ከድንግል ማርያም ተወለደ። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። አምላክነቱና ስብእናው ሳይደባለቅ ማለት ነው፣ ሳይደባለቅ ሳይዋሃድ፣ ሁለቱ ዲስቲንክት ሆኖ ማለት እየቅል ሆኖ የእግዚአብሔር ልጅ ሁለት አካላት ተፈጥሮ የያዘ ማለት ነው። የእግዚአብሔር ልጅ ሁለት ተፈጥሮ የያዘ፣ አንደኛው አምላክነቱ ነው፣ ሁለተኛው ስብእናው ነው። ስለዚህ ኢየሱስ ክርስቶስ ስንል ኢየሱስ ክርስቶስ ስሙን ኢየሱስ ትይዋለሽ፣ ህዝቡን ሊያድን አልተባለም። ኢየሱስ ክርስቶስ ማለት የተቀባ የሚያድን ማለት እውነት ነው። መሳያ ማለት የተቀባ ማለት ነው። ግን ኦፊስ አይደለም የተነገረን። ኢየሱስ ሰው ነው፣ ክርስቶስ ኦፊሱ ነው። ኢየሱስ ሲጠመቅ ተቀባ የሚለው የተሳሳተ ትምህርት ነው። ኢየሱስ ክርስቶስ በሚጠመቅበት ጊዜ ላንብላችሁ፣ በሚጠመቅበት ጊዜ ለምሳሌ በሉቃስ ወንጌል ላይ እንዲህ ይላል። ሉቃስ ወንጌል ምዕራፍ 3 ላይ ህዝቡ ደግሞ ከተጠመቀ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ ከሰማይ ይላል። ወንድሜ ኃይሉ ዮሐንስ ግን የሚለው ምንድን ነው? እግዚአብሔር ኢየሱስ ክርስቶስ በስጋ እስከተገለጠበት ጊዜ እግዚአብሔር ወልድ የእግዚአብሔር ልጅ የሚባል ቃል የለም። ምክንያቱም እግዚአብሔር ይወልዳል ልትሉኝ ነው ወይ ብሎ ሪቶሪካል የሆነ ኮስችን ሲወረውር አየሁት። በጣም የተሳሳተ ትምህርት ነው። በጣም አደገኛ ትምህርት ነው። ምክንያቱም እግዚአብሔር ወልድ ስጋን በደረበ ደርቦ ሲመጣ
ይህ የሚወለደው ህፃን ኢየሱስ ተባለ። ምክንያቱም በነቢያት የተጻፈው ይፈጸም ዘንድ እግዚአብሔር ከጥንት ጀምሮ የተናገረው እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለው አማኑኤል ይሉታል፣ እግዚአብሔር ከእኛ ጋር ነው የተባለው በመጽሐፍ ላይ የተጻፈው እግዚአብሔር የሰው ልጅ ለማዳን ያደረገውን በሙሉ እግዚአብሔር ፈጸመ። እና ሲፈጽም ግን ዋናው መሰረታዊ ነው ከኃይሉ ዮሐንስና እሱን ከመሰሉ ሰዎች በጣም አደገኛ ትምህርቶች ይሄ አደገኛ ትምህርት ነው። እንደገና መስቀል ላይና ደግሞ ሲኦል ላይ አደገኛ የሆነ ትምህርት ነው የሚያስተምሩት። አደገኛ ስላችሁ በጣም የሰው ልጅ የመዳን በጣም መጥፎ ነገር ውስጥ የሚጥል ትምህርት ነው። እና ስለዚህ ምን አለ ሲናገር ተቀባለ። መጽሐፍ ቅዱስ ላይ የትም ቦታ ላይ መንፈስ ቅዱስ በወረደ ጊዜ ኢየሱስ ክርስቶስ ሆነ የሚል የለም። ኢየሱስ ክርስቶስ በመንፈስ ቅዱስ ይወላችሁ አዳምጦኝ የእግዚአብሔር መንፈስ በርግብ መልክ ሲወርድ አብ ከሰማይ ሆኖ ሰማይ ተከፍቶ የምወድ ልጄ አንተን በአንተ ደስ ይለኛል ሲለው አብ ወልድና መንፈስ ቅዱስን በአንድ ላይ ናቸው። እነዚህ ኮኤግዚስት እነዚህ ሶስቱ አካላት ኮኤግዚስት ያደርጋሉ። ስለዚህ አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው። ለልጅነቱ የእግዚአብሔር ልጅ ለመሆኑ ግን ጅማር የለውም። በኃይሉ ዮሐንስና በእነሱ መሰል አስተማሪዎች መሰረት እንግዲህ ሲወለድ ነው ማለት ነው የእግዚአብሔር ልጅ ሆነው። ሲወለድ የእግዚአብሔር ልጅ ከሆነ ጅማሬ ያለው ማለት ነው። ጅማሬ ካለው ፍጡር ነው ማለት ነው። ፍጡር ከሆነ ደግሞ ሊያድነን አይችልም። ምክንያቱም ሊያድነን የሚችለው እግዚአብሔር ብቻ ነው። ለዚህ ነው ኢቭን የተከሰሰበት አንዱ ኃጢአትህ ይቅር ብሎ ሰዎችን ኃጢአት ይቅርታ ሲሰጥ እንዴ አንተ ካላንዱ ከካለ እግዚአብሔር በስተቀር ኃጢአትን ሊያስተሰርይ የሚችል የለም ትሳደባለህ እኮ ይሉታል አይደል? እርሱ ግን ምንድነው የደጋገመ የሚናገረው እንዴ እግዚአብሔር ቀብቶ የላከውን እርሱን አንተ የእግዚአብሔር ልጅ ራስ እንዴት ታደርጋለህ? እንዴ ያ ቃሉ የመጣላቸውን አማልክት ካላቸው እግዚአብሔር ቀድሶ የላከውን ልጁን ብል ምንድነው የምትሉት? እኔ እኮ አብርሃም ሳይኖር እኔ አለው እያለ ኢየሱስ ዮሐንስ ወንጌል በጣም ዮሐንስ ወንጌል በተደጋጋሚ እናለ። ለምሳሌ ዮሐንስ ወንጌል ገና ሲጀምር ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔርም ቃል ነበር፣ ይህ በመጀመሪያ ሆነ፣ ሁሉም ካልሆነ ካለርሱ እንኳን አንድች አልሆነም ብሎ ዕብራውያን ዓለማትን የፈጠረበት አይደል የሚለው ዓለማትን የፈጠረበት እኮ ነው የሚለው እግዚአብሔር በመጨረሻ ዘመን የተናገረ በውድ ልጁ ነው። ዓለማትን በፈጠረበት ሁሉን ወራሽ ባደረገው አይደል የሚለው ማንበብ እንችላለን ዕብራውያን 1 ላይ እና ወደ ኃይሉ ዮሐንስ አደገኛ ትምህርት ልምጣላችሁና እንዲህ ለምሳሌ ዕብራውያን ሲናገር የዕብራውያን ጻፊ ምዕራፍ 1 ላይ ሲናገር እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅን የባህሪው ምሳሌን ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ ይለዋል። እና ይሄንን የእግዚአብሔርን ልጅ ለምሳሌ እዚሁ ምዕራፍ 1 ላይ ስለ ልጁ ግን ቁጥር 8 ላይ ስለ ልጁ ግን እንዲህ ይላል፣ አብ ወልድን እንዲህ ይለዋል፣ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው፣ ጽድቅን ወደድክ አመፅን ጠላ፣ ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ። ለዚህ የነ ኃይሉ ዮሐንስ ትምህርት የተሳሳተ ትምህርት ኢየሱስ ሰው ነው ክርስቶስ የተቀባ ነው ብሎ መለያየት፣ የእግዚአብሔር ቃል እንደዛ ይል ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ወልድ ስጋን ደርቦ ነው መጥቶ እኛን ሊያድን የመጣው። ወደ መስቀልም ሲሄድ ፍጹም ሰው ፍጹም አምላክ ነበረ ኢየሱስ ክርስቶስ። እና የኃይሉ ዮሐንስ ትምህርት ምንድን ነው ስህተቱ ብትሉ፣ በመጀመሪያ የእግዚአብሔር ልጅን ልጅነቱን የወልድን ልጅነት ጅማሬ ሰጠው። እግዚአብሔር ልጅ ወልድ ለልጅነቱ ከአብ ወጥቶ መምጣቱ ጅማሬ የለውም፣ ዘላለማዊ ነው። መለኮት ጅማሬ የለውም። በመጀመሪያ ሁለተኛ ኢየሱስ ሰው ነበረ። ታይትል የተሰጠው ፐርሰን ነው። ታይትል ወይም ደግሞ ኦፊስ ነው ክርስቶስ የሚለው የተሳሳተ ነው። መጽሐፍ ቅዱስ ላይ እንደዚያ የሚያደርግ ዳይኮቶሚ የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አንዳንድ ቦታ ላይ ኢየሱስ ተብሎ ተነግሮናል። አንዳንድ ቦታ ላይ ክርስቶስ ተብሎ ተነግሮናል። አንዳንድ ቦታ ላይ ክርስቶስ ኢየሱስ ተብሎ ተነግሮናል። ስሙ ነው ይሄ። ለምሳሌ ኢየሱስ ከሙታን ከተነሳ በኋላ በኤማውስ መንገድ ላይ ላገኛቸው ሰዎች ክርስቶስ መከራን ይቀበልና ወደ ክብሩ ይገባ ዘንድ አላወቃችሁም ብሎ ይናገራል። እና እንደዚህ የቃላት ስንጠቃ በማምጣት የተዘበራረቀ የስነ መለኮት አስተሳሰብ ማቅረብ በጣም አደገኛ ነው። በጣም አደገኛ ነው። የዳነው በእግዚአብሔር ልጅ ሞትና ትንሣኤ ነው።
ሊቀ ካህናታችን የእግዚአብሔር ልጅ አብ ጌታ ሆይ አብ አምላክ ሆይ ብሎ የሚጠራው በልጁ ነው። በልጁ በመጨረሻ ዘመን የተናገረን ማለት ነው። እና ዮሐንስ 8 ላይ ሄዳችሁ ማንበብ ትችላላችሁ። ሌላው በጣም ደግሞ ሶስተኛው ደግሞ የገረመኝ ኢየሱስ አለ ኢየሱስ ከሞት ከተነሳ በኋላ አለ ከሞት ከተነሳ በኋላ ክርስቶስነቱን ለብቻው መጋራት አይችልም። ምክንያቱም ክርስቶስነቱን ሁላችንም ለቤተ ክርስቲያን ስለሰጠ ሁላችን ክርስቶሶች ነን። ኢየሱስ ብቻውን ክርስቶስ መሆን አይችልም። አሁን ኢየሱስንና ክርስቶስን ለይቶ ነበር። አሁን ደግሞ ክርስቶስን ከኢየሱስ ላይ ነጠለውና ክርስቶስን እኛ ነን ክርስቶስ፣ ብቻውን ኢየሱስ ክርስቶስ መባል አይችልም ብሎ ከኢየሱስ ላይ ኦፊሱን ወሰደና ለራሱ ወሰደ። እና ፍጹም ይሄ የተዘበራረቀ ፍጹም ሰውን የሚያምታታ ፍጹም የሰውን መዳን ችግር ውስጥ የሚጥል የስነ መለኮት አስተሳሰብ ነው። ወገኖቼ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ጅማሬ የለውም። ወልድ ጅማሬ የለውም። መንፈስ ቅዱስ ጅማሬ የለውም። ፍጻሜ የለውም። ወልድ ፍጻሜ የለውም። ስለዚህ በጣም ዝብርቅርቅ የወጣና የሚያሳዝን በመሆኑ ይህንን ልናገር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስና ክርስቶስ አልተነጣጠለም። ስለዚህ ወደ ሁለተኛው ነጥብ እንደገና ልምጣላችሁ። ኢየሱስ አለ ወንድሜ ኃይሉ ዮሐንስ ሲያስተምር ኢየሱስ በተጠመቀ ጊዜ ነው አለ ክርስቶስ የሆነው በተጠመቀ ጊዜ ነው አለው አኖይንትድ የሆነው አለ። እንደዛ መጽሐፍ ቅዱስ በምንም ታምር እንደዛ አይናገርም። ኢየሱስ ክርስቶስ የሆነው ሲጠመቅ አይደለም። ኢየሱስ ክርስቶስ ስሙ ነው። የተቀባ አዳኝ ማለት ነው። እግዚአብሔር የሚልከው አዳኝ ማለት ነው። ኢየሱስ ክርስቶስ መንፈስ ቅዱስ በርግመት የወረደበት ዋናው ምክንያት ይሄ ነው። አዳምጡኝ። ዋናው ምክንያት ምንድን ነው? እግዚአብሔር ወልድ በፈቃደኝነት ስጋን ሲደርብ ተዋርዶ ከድንግል ማርያም በመንፈስ ተነጽቶ ሲወጣ ምንም እንኳን አምላክነቱ ከእሱ ጋር ቢሆንም ፍጹም ሰው ፍጹም አምላክ ቢሆንም እንኳን ነገር ግን ስጋን በመደረቡ ከአብ ጋር የሚተካከል ክብር አይት ክብሬ ይቅርብኝ እንደሚተካከል አይደለም ክብሬ ብሎ ክብሩን ትቶ ተዋርዶ ሲመጣ እግዚአብሔር ወልድ ከአብ ጋር የተካከለ ነው። በሁሉ ነገር የተካከለ ነው። በሁሉም ስፍራ ይገኛል። ሁሉንም ያውቃል። ሁሉንም ይችላል። መለኮታዊ ባህሪው አምላካዊ ነው። ግን በዚህ ምድር በሚመላለስበት ጊዜ ሞቶ እስከሚነሳበት ጊዜ ድረስ መለኮታዊ ባህሪ ሙሉ ለሙሉ ፋንክሽን አላደረገም። ያላደረገበት ምክንያት ምንድን ነው? ምክንያት ስጋን ስለደረበ ይሄ የደረበው ስጋ ሞቶ ተነስቶ እስከሚከብር ድረስ ኢየሱስ ክርስቶስ በአብ ላይ ሙሉ ለሙሉ ለመደገፍ ፈለገ። ሙሉ ለሙሉ የአብን ፈቃድ ማድረግ ፈቀደ። ምክንያቱም እግዚአብሔር ወልድ የሰውን ስጋ ደርቦ የአብርሃምን ስጋ ደርቦ እንደኛው ሰው ሆነ። ከኃጢአት ተፈትኖ ሁሉን ነገር ኃጢአታችንን ለመሸከም ስለመጣ ይሄ ደግሞ እግዚአብሔር ወልድ ሙሉ ለሙሉ በአምላክነቱ ፋንክሽን የሚያደርግ ለማለት ምሳሌ ልስጣችሁ። ለምሳሌ እግዚአብሔር በሁሉም ስፍራ ይገኛል፣ ሁሉንም ይችላል፣ እግዚአብሔር ሁሉንም ያውቃል። ስለዚህ ኢየሱስ ክርስቶስ በአምላክነቱ በሁሉም ስፍራ በአንድ ጊዜ ቢገኝ ሁሉንም ነገር ቢያደርግ እንደፈለገ ቢያደርግ የሚያደርግ ከሆነ ምክንያት ስጋው ኮንቴን ማድረግ አይችሉም። የደረበው ስጋ አይችለውም ያንን መሸከም ስላልከበረ። ሁለተኛ ደግሞ በአብ ላይ ሙሉ መደገፍ ስለነበረበት ነው ሲጸልይ የነበረው ቢቻለ ይሄ ጽዋ ከኔ ትለፍ እያለ አብን ሲለምን የነበረው። እንዲሁም የእግዚአብሔር ቃል ለመፈወስ ኃይል ሆነለት እያለ ይነግረናል። ስለዚህ ኢየሱስ ክርስቶስ ፍጹም ፍቃዱ ስለሆነ የመጣው የአብን ፍቃድ ለመፈጸም ስለሆነ እኛን ለማዳን ስለሆነ ሙሉ ለሙሉ በመንፈስ ቅዱስ ላይ ለመደገፍ ስለፈለገ፣ ምክንያቱም የተሰጠው ሚሽን እስከሚጨረስ ድረስ ከባድ ሚሽን ስለነበረ፣ እንደኛው መንከራተት ስለነበረበት፣ እንደኛው መራብ ስለነበረበት፣ አምላክነቱ ቢሆንም ግን በአምላክነቱ ሳይሆን በስብዕናው በፍጹም አብ ላይ ተደግፎ ይሄ በጣም አስቸጋሪ ዘመን የመከራ ዘመን በብዙ ስቃይና መከራ ያለፈበት ዘመን ስለሆነ እንደዚህ አይነት ለእኔና ለእናንተ መስዋዕት
ነው የከፈለው። ስለዚህ መንፈስ ቅዱስ በርግ መልክ ሲመጣ መንፈስ ቅዱስ ኃይል ነው የተሞላው። ያ የመንፈስ ቅዱስ ኃይል ደግሞ ከተጠመቀ በኋላ በታነቡ በመንፈስ ቅዱስ ኃይል ወደ ምድረ በዳ ሄደ ይላል። ምድረ በዳ 40 ቀን እና 40 ሌሊት ከጾመ በኋላ ፈታኝ ቀረበ። ፈታኙን ካሸነፈው በኋላ እንደገና በመንፈስ ቅዱስ ኃይል ተመልሶ ወደ ይመጣ ወደ ገሊላ መጣ። ከዛ በኋላ ነው እንግዲህ ናዝሬት ከተማ ሄዶ እግዚአብሔር ቀብቶኛል ለዶች ወንጌል ሰብክ ዘንድ ብሎ የተናገረው ማለት ነው። ስለዚህ ኢየሱስ ክርስቶስ ሙሉ ለሙሉ በአብ ላይ ተደግፎ ስለነበረ ነው መንፈስ ቅዱስ ያስፈልገው ነበረ። ስለዚህ ነው ማታ ማታ እየሄደ ይጸልይ ነበር፣ የአብን ፍቃድ ይጠይቅ ነበር። እኔ የምሰራው አብ የሰጠኝ ምግቤ የአብን ፍቃድ መፈጸም ነው እያለ ኢየሱስ ክርስቶስ ይናገር ነበረ። ስለዚህ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ደግሞ ከከበረ በኋላ የስጋው ከዛ በኋላ ኢየሱስ ክርስቶስ በአንድ ቦታ እንደ በአምላክነቱ ፉሊፋ ስራውን ፈጽሞ በኃይል የእግዚአብሔር ልጅ ሆኖ የተገለጠው ኢየሱስ ክርስቶስ በአንድ ቦታ በአንድ ጊዜ ብዙ ስፍራ መገኘት፣ የተዘጋ ቤት መግባት፣ ደቀ መዛሙርት ሳያስቡት አጠገባቸው መቆም፣ ፋንክሽን ማድረግ ጀመረ ማለት ነው። እና ይሄ መሰረታዊ የሆነ የክርስትና እምነት ነው። መጽሐፍ ቅዱስም የሚነግረን ነው። ሐዋርያቶችና ነቢያቶች የሚያስቀምጡልን ነው። የኒቄያ ሃይማኖት መግለጫ ብታነብን ነው የሚናገረው። ስለዚህ ይሄ የተሳሳተ አስተሳሰብ ነው ወንድሜ ኃይሉ ዮሐንስ፣ ልታስተካክል ይገባሃል። የክርስቶስን አምላክነት የሚያኮስስ ነገር ነው ወንድሜ ኃይሉ የተናገርከው። የእግዚአብሔርን ልጅነት ጅማሬ ሰጥተህ ፍጡር አድርገኸዋል እና እግዚአብሔር ይቅር ይበልህ። ንስሐ ልትገባ ይገባል። እግዚአብሔር ጅማሬ የለውም። አብ ጅማሬ የለውም። ወልድ ጅማሬ የለውም። መንፈስ ቅዱስ ጅማሬ የለውም። አብ ወላዲ ነው፣ ወልድ ተወላዲ ነው። ከአብ ወጥቶ ሲመጣ አወጣጡ ግን ጅማሬ የለውም። የወልድ መንፈስ ቅዱስ ከአብ ሲሰርጽ አሰራረጹ ጅማሬ የለውም፣ ዘላለማዊ ነው። ስለዚህ የእግዚአብሔር ልጅ ነው የሞተልን እና ከሙታን የተነሳው። እንደገና ኢየሱስ ክርስቶስ አልሆነም። የተሳሳተ ትምህርት ነው። ኢየሱስ ክርስቶስ አልሆነም። ኢየሱስ ስጋ ነው፣ ክርስቶስ መለኮት ነው ወደሚል ዳይኮቶሚ የተሳሳተ ትምህርት ውስጥ መግባት የለብንም። ኢየሱስ ክርስቶስ ነው ስሙ፣ የተቀባ አዳኝ ነው ስሙ፣ የእግዚአብሔር ልጅ ስጋን የደረበው የእግዚአብሔር ልጅ፣ ፍጹም ሰው ፍጹም አምላክ የሆነ አምላክነቱና ስብናው ሳይቀላቀል እየቅል የሆነ ዲስቲንክት የሆነ አምላክ ነው እና ይሄ ነው። ሁለተኛ ደግሞ ከሞት ከተነሳ በኋላ ክርስቶስ ብቻውን ክርስቶስ መሆን አይችልም ለሚለው ማንም የነጠቀው የለም። ኢየሱስ ክርስቶስ አሁንም ኢየሱስ ክርስቶስ ነው፣ ዘላለማዊ የእግዚአብሔር ልጅ ነው፣ ለዘላለም ጸንቶ ይኖራል እና የእግዚአብሔር ቃል ይሄንን ነው የሚናገረው። ይሄ የተሳሳተ ትምህርት ስለሆነ ሌሎቻችሁም ስታደምጡ በጥንቃቄ አድምጡ። ይህ ብቻ አይደለም፣ የነ ኃይሉ ዮሐንስና የፌዝ ሙቭመንት ትምህርቶች በጣም የሚያሳዝን ነው። መስቀል የኢየሱስ ክርስቶስን መስቀል ሁሉ ያክፋፋሉ። ሌላው ደግሞ ተጨማሪ ሁሉም ሰው የእግዚአብሔር ልጅ ነው ብሎ ሲያስተምር ሰማሁት። ሁሉም ሰው የእግዚአብሔር ልጅ አይደለም ወንድሜ ኃይሉ። የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው በልጁ በኢየሱስ ክርስቶስ አምነው የግል አዳኝ አድርገው ኢየሱስን ተቀብለው ከእግዚአብሔር ቁጣ የተረፉ በኢየሱስ ደም ታጥበው የተቀደሱ ከገሃነም ወደ እግዚአብሔር መንግስት የገቡ የእግዚአብሔር ልጆች የሆኑ የጸደቁ ኃጢአታቸው የተሰረየላቸው አዲስ ልብ የገባላቸው እነሱ ናቸው የእግዚአብሔር ልጆች የሆኑት። ሁሉም ሰው የእግዚአብሔር ልጅ አይደለም። የእግዚአብሔር ልጅ ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ይሁኑ። ዮሐንስ ምዕራፍ 1 ላይ ደግሞ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ተሰጣቸው ነው የሚለው። የእግዚአብሔር ልጅ ሁሉ ሰው የእግዚአብሔር ልጅ አይደለም። ሰው የእግዚአብሔር ልጅ መሆን የሚችለው ወደ ከእግዚአብሔር ጋር ሲታረቅ ብቻ ነው። ሲታረቅ የእግዚአብሔር ልጅ አዳፕት ይደረጋል በእግዚአብሔር። ስለዚህ ያ የተሳሳተ ትምህርት ነው። የኢየሱስን መስቀል የሚያክፋፋ ነው። ሌላም እንዲሁ ወንድም ኃይሉ ዮሐንስ እንዲሁም ሌሎቹም ወዳጆቹና የፌዝ ሙቭመንቶች የሚያስተምሩ የተሳሳተ ብዙ ትምህርት አለ። ወደፊት እግዚአብሔር እንደረዳኝ ያቀርባለሁ። ግን ይሄ በጣም ልንጠነቀቁላችንም ይህንን ልንሰማ ይገባል እና ይህንን ለወንድሜ ኃይሉ ዮሐንስ አድርሱልኝ። ኢየሱስ ሲጠመቅ ክርስቶስ አልሆነም። ኢየሱስ ሲጠመቅ አልተቀባም። የተሳሳተ ትምህርት ነው። መጽሐፍ ቅዱስ እንደዛ አይልም። በምንም ተአምር መጽሐፍ ቅዱስ እንደዛ አይልም። መጽሐፍ ቅዱስም አይልም። የሐዋርያትና የነቢያት መሰረታችንም እንደዛ አይልም። የሐዋርያትና የኒቅያ መግለጫም እንደዛ አይልም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የስ ሲጠመቅ መንፈስ ቅዱስ እንደርግ ወርዶበታል። ምክንያቱም በእግዚአብሔር ኃይል ላይ ሙሉ ለሙሉ መደገፍ ስለነበረበት ወልድ ተዋርዶ ስለመጣ ስጋን ስለደረበ ወልድ እስኪከብር ድረስ በአብ ላይ መደገፍ ስለነበረበት መንፈስ ቅዱስ ላይ መደገፍ ነበረበት። የእግዚአብሔር መንፈስ በሆነለ ጊዜ ፈውስ ነበረ።
ኢየሱስ ለዚህ ነው በዮሐንስ 17 ላይ በአብዝ አብ ወይ ባንተ ዘንድ በነበረኝ ክብር አስበኝ ያለው። እና ወደ ክብሩ ይገባ ነበረ ማለት ነው። እና ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ደግሞ እግዚአብሔር እንዴት ልጅ ይሆናል እግዚአብሔር ይወልዳሉ ብሎ ሲሳለቅ ሰማሁት። የእግዚአብሔር ልጅነቱ ዘላለማዊ ነው። ወንድሜ ኃይሉ ጅማሬ የለውም። ተሳስተሃል፣ ንስሐ ግባ። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ ደግሞ እስክንገናኝ ጌታ ይረዳናል። እስቲ እንጸልይ። እግዚአብሔር ሆይ እናመሰግንሃለን ስለዚህ ሰዓት። እግዚአብሔር ሆይ እውነት አንተን እናውቅ ዘንድ መንፈስ ቅዱስ ይርዳን። በኢየሱስ ስም አሜን።